በድጋሚ በሌላ ስራ ወይም በሌላ ቪዲዮ ተገናኝተናል። ዛሬ የማቀርብላችሁ ጣሊያን ቺክን ነው በፓስታ። በጣም አሪፍ ምርጥና ቀላል ነው። ትወዱታላችሁ። ምን እንዳለና እንዴት እንደሚሰራ አብረን እናያለን። እሺ እዚህ ጋር ያሉኝን ነገሮች ይገልጻለሁ። እዚህ ጋር 2 ማንኪያ የሻይ ማንኪያ በርበሬ ያለኝ ወይም ቺሊ ፓውደር አለኝ። እዚህ ጋር 1 ሽንኩርት ነው ያለኝ። እዚህ ጋር 1 የሻይ ማንኪያ ጨውና 1 የሻይ ማንኪያ ጥቁር ቅመም አለኝ። እዚህ ጋር 2 የሻይ ማንኪያ ነጭ ሽንኩርት አለኝ። እዚህ ጋር ደግሞ ብሬስት ነው አንድ ነው የተጠቀምኩት የድሮ ብሬስት። እዚህ ጋር ደግሞ 4 ቲማቲም ተጠቅሜያለሁ። እዚህ ጋር ፓስታ ወይም መኮረኒ ተጠቅሜያለሁ። የፈለጋችሁ መጠቀም ትችላላችሁ። እዚህ ጋር 1 ፔፐር አንዱን ነው የከተፍኩት። እነዚህ ናቸው። ቀጣዩን አብረን እናያለን። ድስ ወይም መጥበሻ ጥዳላችሁ። ከዛ ዘይት ጨምራላችሁ። ኦሊቭ ኦይል ነው የተጠቀምኩት። ከዛ ዶሮን ጨምራለሁ። አጥንት የለውም የኔ ዶሮ። መጀመሪያ እሱን እንጠብሳለን። ከዛ ምን እንጠብሳለን? ሶሱን እንጠብሳለን። ጥቁር ቅመምና ጨው እንጨምራለን። ይሄንን እንጠብሳለን ዶሮን ከጥቁር ቅመም ጋር ከጨው ጋር ከዘይቱ ጋር። ከዛ በኋላ ቀጣዩን ደግሞ አብረን እናያለን። ቀጥለን የምንሰራው ሶሱን ነው። ይሄንን ጠብሰን ወደ ሳይድ እናስቀምጥና ሶሱን እንሰራለን። እሺ ምን እናደርጋለን? ዶሮውን ወደ ሳይድ እናደርጋለን፣ እናወጣለን። ዶሮአችን ባይበስል ችግር የለም፣ በኋላ በደንብ ይበስላል። ከዛ የቀረውን ዘይታችንን ሶስ እንሰራበታለን። ይሄንን እናወጣለን። ቀጣዩን አብረን እናያለን። እሺ ዘይታችን ቅድም እንዳያችሁት እንዳበሰልንበት ነው። ሽንኩርታችንን እንጨምራለን። ነጭ ሽንኩርት እንጠብሳለን ለ3 ደቂቃ። ከዛ ቀጣዩን አብረን እናያለን። ምርጥና አሪፍ ሶስ ነው፣ ትወዱታላችሁ። እሺ ሽንኩርታችን የተጠበሰ ከነጭ ሽንኩርት ጋር እዚህ ጋር ደርሷል። ምን እናደርጋለን? ቲማቲማችንን እንጨምራለን። ቲማቲማችን በደንብ እስከሚሞት ድረስ ማብሰል አለብን። ከዛ ምን እንጨምራለን? ነጭ ሽንኩርት፣ ጥቁር ቅመምና ጨው፣ ቺሊ እንጨምራለን። ከዛ ይሄንን በደንብ አድርገን ከሽንኩርቱ ጋር ከቲማቲሙ ጋር በደንብ አድርገን እንጠብሳለን። ቲማቲማችን በደንብ መብሰል አለበት፣ በቃ መሞት አለበት። ከዛ ለ4 ለ5 ደቂቃ ይሄንን እንጠብሳለን። ከዛ ቀጣዩን አብረን እናያለን። እሺ ይኸውላችሁ ቲማቲማችን ውሃ ሰጥቶናል። እንደዚህ ብስል ብሏል ማለት ነው። 6-7 ደቂቃ ሆኖት እንዲበስሏል። ውሃ ካልሰጣችሁ ውሃ ጨምራችሁ ማብሰል ትችላላችሁ። ምን እንጨምራለን? አሁን ዶሮና ፔፐርን እንጨምርና ለ6-7 ደቂቃ በደንብ አድርገን እናበስላለን። ከዛ ቀጣዩን አብረን እናያለን ማለት ነው። ይሄንን በደንብ አድርገን እንጠብሳለን። አብረን እናዋሃዳለን። ከዛ ለ6-7 ደቂቃ እንጠብሳለን። ከዛ ቀጣዩን አብረን እናያለን ማለት ነው። በጣም ትወዱታላችሁ። ምርጥና ሲምፕል ቀላል የሆነ ምግብ ነው። ከ7 ደቂቃ በኋላ እንገናኛለን። እሺ አሁን ምን እንጨምራለን? ፓስታችንን እንጨምራለን። ከዛ እሱንም ለ5-6 ደቂቃ እንጠብሰዋለን አብረን። ከዛ በጠረጴዛ ዙሪያ እንገናኛለን። የፈለጋችሁትን መኮረኒ መጠቀም ትችላላችሁ። መጀመሪያ ቀቅላችሁ አዘጋጁ። ከዛ በኋላ እንዲያርገን በደንብ አድርገን እንጠብሳለን ለ5-6 ደቂቃ አብረን ፓስታችንን። ከዛ በጠረጴዛ ዙሪያ እንገናኛለን። እሺ ይዋላችሁ እንደዚህ አምሮ ምርጥ ሆኖ ተሰርቷል። ጣሊያን ቺክን ፓስታ ይሄን ይመስል ነበር። በጣም ቀላልና ምርጥ ቪዲዮ ነው። ቪዲዮን ሼር አድርጉ፣ ላይክ አድርጉ፣ ሰብስክራይብ አድርጉ። ስሩና ተመገቡ። ለደጋፊዎቼ ሁሉ ያመሰግናችኋለሁ። በሌላ ስራ እስከምንገናኝ ለዛሬ የነበረ ቻው።